እስኪሰጥ እግዚአብሔር ወደደ ከዘላለም ሞት እንድንድን አምነን ከትውልዱ ማለው ይህን ያስተዋለ ለማንስ ተገልጧል ስንቱ ሳምኖ ዳነ የዳነ ጌታ የረዳው ከኔ ጋር ጌታ ብዙ ዳንሻ ከተላከ አይወጣም ወሽባውን እዛ ነገር ቤተሰብ አሉ በቃ ወይ ይሞታል እንደዛ የሚረሳው ወይ እዛ ነው የሚልኩኝ ወይ ጦር ሜዳ በሌላ መንገድ ነው የሚልኩኝ እና ለዛ አስበው ባለበት አለ እዚህ ጋር ህክምና ሌጋል ህክምና አለ እና ቦርሳዬን ይዤ ያለው ቦርሳዬን አስገብቼ ነው ለአርብ ሀሳብ አይደለም ቦርሳን ለጠረፍ ስጣት ይ ጠረፍ ከኔ ስር የምትሰራ ሴትና አስራልቃ ነች እና እሷ ፈልጋ ታጣሁ ለካ ቁጭ ብላ ስለነበረ የቆሙት ጋር ደዋል አሳሪ እሱን ሳገኝ ውስጥ የፈሰሰ ደስታ እዚህ ስጅና ይናስቀምጥ ችል ምሳ ብዬ እመጣለሁ ምድር ተብለሽ እመጣለሁ አልኩኝ ስራ ረዳቸዋለሁ አልኩና እዛ ሲል ምድር ጦር ጋር ስደርስ ምድር ጦር መግባቴን ትቼ ጦር ኃይሎች ገባ ማለት ፊት ለፊት አለ ምድር ጦር ብሎ ነው የሄድኩት ያን አሙሪን ቀይሮና ጦር ኃይሎች ገባ ጦር ኃይሎች ስገባ ኢሚዲየት እዛ ጋር ስደርስ ነርሱን አገኘው ማለት አንተ 15 ቀን ሙሉ ጠፍተህ እንደዚህ አይደለም ብዬ ነው አለኝ ወደ አገልግሎት ሄዳለሁ ብዬ እኮ ነው 15 ቀን ሙሉ ወጥተህ ሁሉን አዘጋጅተህ እንዲህ ብለህ ይህንን እንትን አድሚት ልናደርግህ አይ አሁን ይቻላል ይባላል ሌላ ምን ማስበላል አለኝ አሁን ይቻላል ይባላል ምን ተሳደበ ምን አለ ማለት አይ ጋር ተናገረ ጓደኝነትም ማለት ሂድና እዛ ጠብቅ ዶክተር ግንባሩ ይባል አለ በጣም ኃይለኛ ሰው ትንሽ ነገር ካገኘ ፈልገህ ነው የሚያደርግ ግንባሩ ያው የአእምሮ ሳይካትሪስት ነው እዛ ጋ ጠብቃለኝ ጠብቁ ጠብቄ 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 ሰዓት ካለፈ በኋላ ነው 6 ሰዓት ተኩል ላይ ሊወጡ ካለቀ በኋላ ነው ያቀረበልኝ ያለቀ የበሰለ ጉዳይ ስለሆነ እዛ ገባን ከዛ በኋላ ወደዚህ አስረዳሁት አድሚት ይደረጋል ማለት ትተኛለህ ትተኛለህ ሲል እዛ ፍስስ አልኩኝ ኦኬ ሰኞ አርብ ነበር ጊዜ ሰኞ ብመጣስ እና ሰኞ ብደረግስ የሚል ሀሳብ ስ ጌታ አሁን በላ ሰኞ አደለ ቀጠሮ ሰጠኝ ለሰኞ ማለት ቀጠሮ ሰኞ ሰጥቶኝ ያንን ይዤ የሩቅ ማህተም ክፍል ውስጥ ነው ያለው ስትቻ ልታትም ስትል አሁን መልሰ አሁን ለዛሬ በለው አለ ከጆነ ጥቄ የሩቅን ሲሄድ ሰውዬው አልወጣም 6:30 ቀርቶ 6:30 አይቆይም እሱ ምን ይጠብቀኛል አሁን መጥተው የተመታውን አይ ዛሬ ቀይርኛል ወረቀቱን ቀድርና ዶክመንቱን ሁሉም ስለወጡ ሰዎች ሁሉ ስለወጡ እንካ በእጅህ ብሎ ሰጠኝ በእጅህ ሰጠኝ እኔ ደግሞ የሮጥኩኝ ሚስቴ ነው ላገኛል በስልክ ላገኛል ችልም ሲግናል ካምፕኒ ያለችው እዛ ደሴት ቤት የለች ደብዳቤ ጽፌ አስቀምጬ ትንሽ የመጣው ከሰዓት በኋላ ተኛው ማለት ከሰዓት በኋላ ስተኛ ቦርሳውም እዛ ቀረ ቤት መሄድም ቀረ ጌታ ተኛ ብሎኝ ነው ከእብዶች ጋራ ስትተኝ ጤነኛ ሆነሽ እንዴት ነው? አንድ ሌሊት ማደራችን ነው እግዚአብሔር ካልፈቀደበት። አንደኛ የበሉበት ምግብ ላይ ሽንታቸውን ሸንተው ካካ ምናምን አድርገው አምተው አልጋሽ ነው የሚሉት። ጥብብ ያለች ናት የሳይካትሪ ዋርድ ነው። አሁን እግዚአብሔር ይሄንን ማለት የምችል ጥበብ እየሰጠኝ ወቅማን ይዤ መጥቻለሁ፣ እንትም እያለሁ የተለያየ ባይብል ይዤ መጥቻለሁ እዛ ውስጥ ከዛ አእምሮ ክፍል ላይ ደግሞ አስገድዶ ካላስዋጡሽ 3-4 ታብሌ ነው ጤነኛ ሆነሽ ካወጥሽ ደግሞ እንደገና ነው የምትታመሚ። እነኚህ ቻለንጆች ገጠሙ። ጌታ ጥበብ ሰጠኝ። በቃ ያ ከመሆኑ ቢል ነግርሽ እንደዛ ሆኜ ተኝቼ አንድ ቀን እንዳደርኩኝ ሳልመጣ እንደቀረው ሲያውቁ የት ሄደ መቶ አለቃለማ ብለው የዛን ቀን የፈለጉበት ቀን ወጥመዳቸው ሳልገባ አገር ሲያተራሙስ ቆጥተው እዛ ሆስፒታል አይቻለሁ የሚል ሰው ከኛ እንትን በርቀት ያየን ሰው ሄዶ ነግሯቸው ከዛ እየሮጡ ሲመጡ የት ነው ሳይካትሪ ዋርድ አንድ ጋንታ ጦር 9 መሳሪያ ያዙ ሰዎች በሬንጀር መኪና ነው የመጡት ለእኔ ብቻ ማለት እዛ ጦር ኃይሎች ገብተው መግባት ይችላል ጦር ኃይሎች ግን ሳይካትሪ ዋርድ ህክምና ግን እንደፈለገው ማድረግ ከፍተውት በርግደው ሲገቡ እብዶች በሙሉ ወጡ ማለት ደንግጠው ወጡና እነሱ እንዳይወጡን አጥር ላይ ወጥቶ ሌሎችን መተናኮል ጀመሩ። ውጭ ያሉትን ግቢው ላይ ሌላ ህክምና አለ፣ ሌላ ታካሚ አለ። እነኚህ ግን አይወጡም አጥር ላይ ነው።
እኔ ደግሞ በዛ ሰዓት ውስጥ ገብቼ ቀንቀን ውስጥ ገብቼ እንደተኛ ነው ሆነ የሰጠኝ ፍዝዝ የሆነ አክት ማድረግ አለብኝ። ሲሰጡኝ በምላሴ ውስጥ ይዤ ውጣህላ ውጭ ያለ ብዬ ከዛ ከፍቼ ማስቀመጥ ነው። አንዱንም ከዋድኩኝ ሌላ ሳይደግ ህመሙ ላይ ስለማርፍ ያሳብድ ይችላል። ሰ ይህንን አድርጌ አክት ማድረግ ስለነበር እያን ጀምር ያለው ቀንቀን ቤት ሙሉ ውጭ ያሉጣ እንደማመ ሆኔው ቤት ነው ሙሉ በሽረት እንትን ብዬ ቢፈልጉኝ የት ቦታ ያገኝ እኔን እየፈለጉኝ የት ክፍሉን አቁማ እኔ እየፈለጉኝ ያለ እብዶች በሆኑ ወጡ። ያ ዶክተር ግንባሮም ጋር ሌሎችም ጋር ሽብር ፈጠረ። የእኛ ክፍል እስከ ምድር ጦር ድረስ ክስ ቀረበበት ማለት ነው። አሁን ያ ሁኔታ ለእኔ ምን እያመቻቸን መሰለች፣ በምንም ሁኔታ በዛ ጦር ሜዳ ሰዓት ላይ በዛ ሆት በሆነ ሰዓት ላይ አንድ ኦፊሰር መጥቶ እንኳን ቦርድ ሊባል የጦር ሜዳ እርምጃ ነው እየወሰድበት ነበር። የጦር ሜዳ እርምጃ ነው መግደል። ስለዚህ እነኚህ የሕክምና ክፍሎች ለእኔ እንዲቆሙልኝ ያደረጉት ይህንን ያደረጉት ይህን ሰው በቃ ገለውታል ማለት ነው የሚል ለእኔ እንዲቆሙልኝ ለቦርድ እንዲጻፍልኝ እግዚአብሔር እያዘጋጀልኝ ነበረ። ተአምራት ነው፣ እግዚአብሔር ተአምራት በየቦታው ያለውን ተአምራት ነው የምነግርሽ። እግዚአብሔር ሊያወጣሽ ከፈለገ የትኛውን ቦታ በተአምራት እስራኤልን በድንቅ በተአምራት አወጣ ይላል እና እግዚአብሔር በተአምራት ሊያወጣ ሲፈልግ ምክንያቱም እግዚአብሔር ቃል ሮሜ 8:29 ላይ አስቀድሞ ልጁ በወንድሞች መካከል በኩር ይሆን ዘንድ አስቀድሞ የወሰናቸውን የልጁን መልክ እንዲወስኑ እንዲመስሉ ወስነዋልና አስቀድሞ የወሰናቸውን እነሱን ጠራቸው፣ የጠራቸው እነሱን አጸደቃቸው፣ ያጸደቃቸው አከበራቸው ይላል። በኤርምያስም ውስጥ የሚናገረው 1:5 ላይ በሆድ ሳልሰራ አወቅኩ በማፀን ሳለ ቀደስኩ ነው። ስለዚህ ያንን ዓላማ ስላለው እኔ ላይ በቃ ይህን ነገር ያደርጋል። ሊደረግ የማይችለው ነገሮችን ሲያደርግ አያለው እና ለእኔ ሰርፕራይዝ ነው። ከዚህ በኋላ ህይወቴን ለሌላ መኖር አልችልም። ራሴ የማይረባ ህይወት መኖር አልችልም። ለዚህም ረብ ለሌለው ነገር ዋሽቼ ቀበጣጥሬ ለሰው ለማሰሰት እግዚአብሔር አሳዘን አልችልም። እነኝህ ያለፍኩባቸው ነገሮች በምንም ነገር ላይ ለሞት እንኳ እስክዘጋጅ ድረስ ህይወቴን እንድክደውና ከዚህ በኋላ ዘመን ሁሉ ከዚህም በኋላ ካገልግልኩባቸው ዘመኖች ሁሉ ይህን እንዳደረግ ይፈቅድልኛል። ከዚህ የተነሳ በዛ ሁኔታ ውስጥ ቦርድ እንድባል ተደረገ። ቦርድ ተብዬ ከሶስት ወር ከእብዶች ጋር ምግብ ቤት አችም ግን እግዚአብሔር ምን ሰጠኝ እንድጸልይ ማታ ማታ እንድጸልይ ቀንቀን ደግሞ እንድተኛ አረገ። ማታ ማታ የምጸልይ ጸሎት ለካስ አጋንንትን ማስጮህ ጀመረ። ያ ደግሞ ሌላ ጣጣ መጣብኝ። አሁን አንድ ቀን ባይብል ያየ ልጅ ዲዳ ልጅ ነበረ በየጊዜው ይመጣል። ሄዳ የደውልኝ ባይብል የሰጠሁት እያነበበ ዝም ብሎ ያነባል። ዲዳ ሆናለ ጆሮና እንትኑት ብሎ እጁም ሽባ ሆና አጋንንት ተጠቅሶታል። የሆነ ጊዜ አፉ ተፈታና ይጸልያለ አንገት ለተጠምዶ ሀገር ቀውጥ ሆነ። በውጭ መስኮት የሚያዱ ሰዎች ሁሉ ገልበጥ ብለው መጡ ማለት ነው። ያ ነገር ጌታ ተበላሁ ብዬ እያለሁ ሌላ ስራ ገባ እየተብዬ እያለሁ መካከል ላይ ለካ ደብረዘይት ምትኖር ሙሉ ወንጌል አባል የሆነች ነርስ አለች። ይህንን ነገር እኔን ፎሎ አፕ የምታደርግና ልክ እየሰራው እንደሆነ የምትጸልልኝ ማለት ነው። ቶሎ ብላ ነርሶች ሌሎችን ድሬሰሮች ምኖችን ሰብስበ አረጋጋችን ነው። እንደውም ከዚህ በኋላ ቀስ እያለ እየጸለይን ሌሎች ከሳይከት ይወርድ ሙሉ ወንጌል ቸርች እዚህ ቀጠናዎች እየወሰደ እንዲጸልይ እናደርጋለን በሚል አረጋጋች ማለት ነው። ያ ነገር በዛ ሁኔታ ተሸፈነ። ከዛ በኋላ የፎስ ስራ ቀጠለ። ከዛ በኋላ የፎስ ብቻ አለም ባክ ያደረጉ ወደ 27 ባክ ያደረጉ ሁሉ ሳይከት ዳግመኛ የተወለዱ ሳይከር ያንን ከሰጠኝ በኋላ ጊዜው ሲያልቅ ሶስት ወር ሳይካትሪ ዋርድ የቆየ ሰው በምን ማ ጤነኛ ሊሆን አይችልም ተብሎ ቦርድ ይጻፋል። ያንን ካፓሲ ሰጠኝ፣ ያንን ርኅራ የሰጠኝ እዛ ውስጥ ለሰዎቹ ራርቼ እንድጸልላቸው እና ውስጤ ሁልጊዜ ለነሱ እንዲጠማ የራሴን ጉዳይ እንዳላስብ አረ የዛግ ምራጭ ካገኘ መጥቶ አንዱ ያርዳ ወይ ራሱን አርዶ ብሎ በጣም ከፍተኛ ጥንቃቄ በሚደረግበት በዛ ቦታ ላይ እንደዛ ሶስት ወር እንድቆይ አረገኝ። ሶስት ወር ካለቀ በኋላ ቦርድ ከተባልክ በኋላ አንድ ቀን ማደር አቃተኝ። እንዴት የት ነው ያለሁት? አንድ ቀን ማደር አቃተኝ። ለቦርድ ከቀረብና ከተወሰነ በኋላ ዲዲሲኤ እንዲህ ወጣው። ከዛ በኋላ እግዚአብሔር ብዙዎችን በዛ እንዲድኑ ማድረግ
የሚገርመው ያንን ከወሰድኩ በኋላ እነኛ ያኔ አተራምሶ ሊይዙኝና ሊልኩኝ የነበሩ ሰዎች አሁንም አንገታቸው ተነድንና ያንን ወረቀት እያዩ አንዘጥርም ሆድን አንለቅም አሉ። ክፍልሽ ነው ያንም ሐኪም ያለውን ክፍልሽ ነው አፕሩቭ የሚያደርገው ያን አንለቅም አሉ። እንደውም ክስ መስተው ጦር ሜዳ ወደ ቤት ክስ መስተው ሁለት ዓመት ሙሉ ያህል ደሞዝ ውሃ ይጠጣል በጊዜ አለ ጌታ በጌታ ፊት እና እኔና ቤቴ ምንም ትምንለው እስክናጣ ድረስ ሰዎችን አትጠይቀዋለን ጌታ እኔ አላማ አለኛል። ኢቭን እዛ የዊነር ቸርቾች መጥተው አንድ ላይ ያደርጉ ነበር፣ ግን አልፈልግም ምንም ነገር እና ጥሪ እንዳለኝ እግዚአብሔር እዛ ጋር እየነገረን እያለ በስተም ነበር አሳልፍ። ከዛ በኋላ ከሁለት ዓመት በኋላ ከነ ቀሪው በኋላ ቀሪ 20,000 ምናምን በዛ ሰዓት ዶላር ያህሉ ተሰጥቶኝ እንዳልኩሽ እንደዚሁ ሁለት ቋንቋ ያኔ አሰብ ላይም ቋንቋቸው እንደደብላለቀው ሁለት የፖለቲካ ኃላፊው እና እኛ ክፍል ኃላፊን ቋንቋቸው እንደበላልኮ በዛ ነው እንደገና እንደወጣ የተረግ እነገዛዬ ጋር ተውለት በቃ ሄድም ተብሎ እንደዚህ አድርጎ ከሆነ የተባለ የትንከባል መጨረሻ ላይ ሁለቱ ሲጋጩ ለእኔ ተክለ ገሪማ የሚባል እሱ ነው የፖለቲካ ኃላፊ ምድር ጦር ጠቅላላ ወሰንና ሰጠኝ እንዲወጣ ተደረገ። ማለት እስካሁን እንደውም ያጎሳቆላችን ብሎ ከነ ጡረታዬ ትንሽ ነበር ጡረታ 200 ምናምን ነበር ሲመጣ በዛ አይነት ብሔረ ወጣኝና እዛ እያለኩ ከዛ ውጭ አገልግሎት ላይ ገብቼ አገልግሎት ረ የጀመሩ ፓስቶራል እንትኖች ባልገባ እያገለገልኩ ሾፌሮኜ እንትኖች ላይ በደጃቸው እያለፍኩ እያየው በኩል እያለፍኩ ሾፌር ጠቀማሉ። ግን ታሟል ሲባል ከሚስቴ ጋር ስንመጣ ግን እያልን መጣው በዛው ስነዳ እያዩ ማርፍበት ማለት ነው። እና ትስቃለች አንዳንዴ እሷም ባለቤቴ ብሎ እዛ ምን እንደሚቀይረው አላውቅም። ልክ እብድ ነው የሚመስለው እዛ በሩ ጋር ሲደርስ እኔም ደግፌ ይዤ እሄዳለሁ። ይገርመኛል። በኋላ ስንወጣ ግን ሌላ ነው። ከዛ በኋላ ወደ ቦርድ እነሱ ፈቅደው ከመልቀቃቸው ላለመልቀቅ ፈልገው ሽራሮ ድረስ እንደገና ከሁለት ዓመት በኋላ ጦርነቱ ካለቀ በኋላ እኔን ባለቤቴን ጭምር ልከው ነው እሷ እንደ ደጋፊ ሆና ከዛ ከነበረበት ያኔ ስፔር ፓርቱን ቶሎ መዝግብልን አላሉም። እኔ ልሄድ ስል እንመዝግብና ድጋሚ አላስከትም እንዳይሉ ያ ነገር ጠቀመኝ። አሁን እነሱ ከዛ ማስከብን አምጣ ብለው ሲልኩኝ ሁኔታን የሚያውቅ እዛው ጋር እሱም በተጽዕኖ ውስጥ ያለ ሰው አንድ ሻምበል ከነዛ እሱ ጋር ይላል ሲልኩኝ የምንሄድ አልመሰላቸው እንዲህ ደግፋ ነበረ እንሄድ የነበረው የዛኑ ቀን ሲነግሩ የዛኑ ቀን ሄደን ወጥተን አዝና ደሴ አድርን ከዛ መቀሌ ደርሰን ሽሬ እነሱ ባልገመቱበት ሳለ ሽሬ ደርሰናል። ሽሬ ስንደሴን ስነግረው እሱ ቶሎ ብሎ አጣድፎ ምን ብሎ ማታ ማታት ምንም ጨርሰዋል አንተ እነዚህ አውቃቸዋል እነሱ ተንኮለኞች እነዚህ ከሌ ነከሌ ብሎ ፈጥኖ እንደው ብዛተኛ በቃ ሆቴል ተኛ እኔ አመጣለሁ ጨርሱ ሲሰጠን በሚቀጥለው ቀን እኛ ወረድ መቀሌ ገብተናል። መቀሌ ስንገባ እነሱ ይደውላሉ። ሲደውሉ እዛው አስቀሩት እኮ ነው አትስጡት በዚህ ሁኔታ መስሉት አይ ወረዴ ጨርሰናል ልከነዋል። በግዳቸው ያን ወረቀት አንተ ሰጠን ሚስቴ እንኳን ቶ ሜዳዳል ሲሆን በዛ ብለን እና እንደዛ አይነት አርጎ ዛ ፈልክቶ አወጣን። ከዛ ወደ አገልግሎት የመጣ ነው። ከዛ በኋላ በዩነርስ ውስጥ የተለያዩ ቦታዎች ላይ በአውሮፓ 2000 በእኛ 93 ጀምሮ ማለት 93 ጀምሮ አገልግሎት ላይ ገባውን በፋስነት ተመልቤ ሀረር ዊነርቸርች የታገር ፓስተር ሆኜ መጀመሪያ የተመደብኩት እዛው አዲስ አበባ ከአዲስ አበባ ስሰራቶች ነው። እዛ ሬንቾች የተለያዩ ሀገር ትመደቢያለች። አዲስ አበባ ሄድኳርተር ያመቶሻል የተለያየ ያ መጀመሪያ አዋሳ ሄድኩኝ። ከአዋሳ 9 ቆይቼ ከ9 በኋላ ሀረር ለአንድ አመት ተኩል ቆየው። ከዛ በኋላ እንደገና ተመልሼ አዋሳ መጣ። አዋሳ 2 አመት ተኩል ቆየው። ከዛ ናዝሬት እንደገና 2006 በአውሮፓ ናዝሬት አንድ አመት ቆየው። ከናዝሬት አዲስ አበባ 2007 ላይ አንድ አመት ቆየ። በኋላ ጅማ ደግሞ እንደገና ተመደብኩኝ። 3 አመት ከ7 ወር ጅማ ቆየው። ከጅማ እንደገና አዋሳ ሲኒየር ፓስተር ተመደብኩ። ከአዋሳና ደሴ 3 ዓመት ቆየሁ። ከስልክ ደሴ ደብረ ዘይት 2 ዓመት ቆየሁ። በቃ 18 ዓመት ዳር ነው የቆየሁት። ላንሳሬ ዴቨሎፕ ሳረግና በእነኚህ ሁኔታዎች ውስጥ ሁሉ ሲሄድ
የክርስቶስ ኪንግደም አካል ጉዳይ ይዤ እንጂ ምን ያን ቸርች ጉዳይ ይዤ አልሄድም። የሄድኩበት ቦታ ላሉ የወደቁትን እናነሳለን፣ የወደቁበት ቦታ ላይ እንሄዳለን። እናቶች አባቶች አገልግለው የተዋቸው ጋር እንሄዳለን። እዛም እያገለገሉ የሚበሉት ያጡ ለልጆቻቸው ደብተር ያጡ ከሆነ ይህን እናደርጋለን። ደሴ ላይ እናደርገናል፣ ሀረር ላይ እናደርገናል፣ የተለያዩ ጅማ ላይ እናደርገናል። ይሄ የኪንግደም ጉዳይ እየፈጠጠ ሲመጣ ነው ከዊነር የሚመጣው። ከ18 ዓመት አገልግሎት በኋላ ሁሉ ነገር ሲኒየር ፓስተር ስትሆኝ ሁሉ ነገር ይመቻቻል። እንደውም ሄድኳርተር ላይ ነው የሚያመጡሽ፣ የበለጠ ኃላፊነት ነው የሚሰጡሽ። ያኑ ትቶ ሁሉን ትቶ መውጣት አስፈላጊ እና ቀደም ብሎ ሊወጣ የነበረው 2012 ላይ ጅማ እያለው ነበረ። ጌታ ቆያለኝ ሲለኝ እስከ ሐዋሳ ከሐዋሳ እስከ ደሴ ሄድኩት። ከደሴ በኋላ ደብረ ዘይት ከመጣ በኋላ የለቀኩት ያኔ እንደውም መኪና ነበር። መኪና ስጥ አለኝ። መኪና ብቻ አለም መኪናን አሰርቼ መልሼ መስጠት ትቼ መልሼ ጅማ ይዤ ሲሄድ ሞተሯ ተቃጠለ። መታዘዝ ነበረብኝ። እንደገና ጌታን ጠይቄው መሬት ሽጬ ሆሳና መሬት ነበረች፣ ያንን ሽጬ እንደገና አሳድሼ ሙሉን ትንሰጭ። ያ ማለት አትወጣም ገና ስራለ ነው። እንደዛ አይነት እርምጃ እንዳልወስድ ከለከለ። ጊዜው አይደለም። እዛ በኋላ ጅማ በኋላ ሐዋሳ አንድ ዓመት፣ ደሴ ሶስት ዓመት፣ አንድ ዓመት ደግሞ ደብረ ዘይት ላይ ነው ፋይናል ነገር እና እዛ ሁኔታ መጥቼ ጨረስኩኝ። በዛ በኋላ ላይሰንስ በራሴ ያወጣው ትልቁ የቦታቴ እንትን በክርስቶስ አካል ውስጥ አንድነትን፣ ፍቅርንና ህብረትን ማምጣት ይሄ የመበላላት ነገር ይሄ ሁሉ ነገር ላይ ያለው ይሄ ነገር የትም አያስኬድም። ጌታ ሊመጣ ባለበት ሰዓት ላይ የክርስቶስ ህልውናችን ምድር እንዲሸፍናት እያንዳንዳችን እንደ ብልት እንደ አካል እንዳንተያይ የከለከልን ነገር መስራት አለብኝ በሚል ነው። እዛው ዊነር ውስጥ እያለሁ ነኝ ስራዎችን ሰርቼ ነበር፣ ሞክሬ ነበር። ኪንግደም ቢዝነስ ኔትወርክ የሚባል ኪንግደም ቢዝነሱን እያንዳንዱ የእግዚአብሔር ልጅ አንዱ ስፔር ፓርክ ቢኖረው አንዱ ጋራዥ ይኖረዋል፣ አንዱ ኢንጂነር ቢሆን አንደኛው ደግሞ መሀንዲስ ሊሆን ይችላል። ይህንን ኢንቴግሬት ለማድረግ ጀመርኩ። ቄራ አካባቢ እንደዚህ አይነት ስራ ጀመርኩና ተሳካለኝ። ግን የማይንድ ቼንጅ መስራት ያለብሽ ኢንስቲቱሽን ሊኖር ይገባል። ትልቅ ኢንስቲቱሽን አቋቁመሽ በዛ ኢንስቲቱሽን ላይ የምታደርጊውን የሰዎችን አእምሮ ለውጠሽ ነው ይህንን የኢኮኖሚክ ኢንቴግሬሽን የምታመጭው። ያ ነገር ጅማ ተቀይሮ ሲሄድ ነው ያ የተበላሸው። ተጣሉ፣ አንደኛው የሰሎን ባይመለስም ለወንድሙ ብሎ ማሰብ ነበረበት። ምክንያቱም የክርስቶስ የደም ግንኙነት ከእናት ልጅ ወይም ከአባት ልጅ የበለጠ ግንኙነት አለ። ያኛው ከመቃብር በኋላ አያልፍም። የክርስቶስ ከወርሽ ግን የዘላለም የደም ሪሌሽንሽፕ ነው ያለው፣ የደም ዝምድና። ይህንን አጥብቀን ለብዙ ዓመታት እኔም ባለቤቴም ሌሎችም ብዙዎች አሉ ይህንን ስናቀነቅን አይኖር ነው። የክርስቶስ የደም ግንኙነት ዘላለማዊ ነው። ያኛው ግን ካልዳነ በቀር ከመቃብር በኋላ አላገኘውም፣ ስፍራ አልሰጠውም። ጌታ ኢየሱስም ያለው ይህን ነው። ወንድሞች መጡ ሲሉት ወንድሞች እነማን ናቸው? የእግዚአብሔር ፈቃድ የሚያደርጉ ናቸው አይደል ያለው። ያንን ነው ፕሪንሲፕል የሚከተለው እና በዛ ሁኔታ ነው ዊነርን ለቅቄ የወጣሁት ነው። ሁሉም ትተሽ ባዶ መውጣት አያምርሽም አይደል? ግን እግዚአብሔር ዓላማ ካለው ግን ከዚህም በኋላ ብዙ የሚሰራው ስራ እንዳለ አውቃለሁ። እንደወጣን ላይሰንሱ ካወጣን በኋላ ወደ ሆሳዕና ነው የሄድነው። ላይሰንሱ ጋር ብዙ ኮራፕሽን ያለበት ፈቃዱ አንድ ጉቦ አልሰጥም ብዬ በዛ ሁኔታ ውስጥ አልፌ የመጣሁበት የጽድቅ መንገድ ስለሆነ አሁን የሆነ ቦታ አላበላሽም። ለዚህ በዛ ሁኔታ ስድስት ወር አቆይቶ ሌሎቹ በአስር ሺህ ሆነ የሚያወጠዋል። እግዚአብሔር ማገለግለው እንዴት ነው? በስንት ሺህ ብር አውጥቼ በጉቦ አውጥቼ እግዚአብሔር ማገለገል ማለት ነው። እዛ ሁኔታ ውስጥ አቆይቶ በስንት መከራ ሰ እስከ ሚኒስትሪ ውስጥ እንገባለን ብለን ቢሮን ብትብት አድርገን አንድ ወንድምና እኔ ከዛ ሁሉ ሰው መጨረሻ ላይ አቆይቶ የሰጡንና በዛ ሁኔታ ካወጣን በኋላ ወደ ሆሳዕና ሄድኩኝ። ሆሳዕናም ወደ ዩኒቨርሲቲ አካባቢ ላይ ወጣቶች ላይ እዛ መካቢ አንዳንድ የሚፈቱ የሚሰበሩ ነገሮች ነበሩ። እኛ ለጊዜው የተለያዩ ነገሮች ተጎዳን፣ ቸርች መስጠን እንጀምራለን ብለን ነበር። ያ ሳይሆን በዛ ሰዓት ላይ ጊዜው የሚሰበሩ ነገሮች ነበሩ። የተወሰኑ ስራዎችን ሰራን። እዛ በኋላ ነገሮች አልተሳኩ። ወደ አዲስ አበባ መልሰን መጣን። አዲስ አበባ ነው ያለ ነው ትውልድንቱ እና አባዶ ላይ እየጀመርን ያለ ነው ቸርች ስራ አለ። ትልቁ ነገር በዓለም አቀፍ ደረጃም በአገር ውስጥም ይህንን የእግዚአብሔርን ቃል የአካልነትን የብልትነትን ነገር ለመንግስቱ ለኪንግደሙ ማስተማር ሁሉ የኛ ሆኖ እኛ ስላባከነ እርስ በርሳችን አንድ ስላልሆንን ስለተብላላን ነገሮች ሁሉ እንዳልሰሩ ማስተማር ኢንፍሉዌንስ ማድረግ ያንን ነው። በዚህ ነገር ላይ የተለያዩ ቋንቋዎች የማስተማር እቅድ አለኝ።
በተለያዩ እንግሊዝኛውም ጀርመኛም በፈረንሳይኛም እነኝ ነገሮች ፈረንሳይና ሌሎችን አሁን ትሬንድ እየሆንኩ ነው። ራሴ ሰፊ ነገር ውስጥ መግባት አለብኝ የሚል ነገር አለኝ። እግዚአብሔር ከፈቀደ ብዙ ነገር ሊሰራ ይችላል። ጤና ከሰጠኝ ፍሬሽ ካረገኝ እድሜን ከጨመረ ማገልገል አለብኝ። ቀሪ ዘመኔን አልቀልድበትም። እንዴት አድርጎ የቀጠለኝ ህይወት ላይ ነው ያለሁት እና ቀሪ ዘመን አልቀልድበትም፣ እችን ታክል አልቀልድበትም። ይሄ ነው ያለኝ አላማና እቅድ። እና ሌሎች ጥያቄዎች ካሉሽ እንግዲህ። በጣም ደስ ይላል። የእግዚአብሔር ቤተሰቦች ምን ያህል ደስ እንዳላችሁ እንደተነቃቃችሁ መገመት አያቅተኝም። ምክንያቱም እኔን እዚህ ጌታ እያነቃቃኝ ነበረ በወንድሜ። ምንም እግዚአብሔር አምላክ ከፈቀደ በምንም ሁኔታ ውስጥ እሱ በወደደው መንገድ ምን ያህል እንደሚሰራ፣ እንደሚስል፣ እንደሚያዘጋጅ፣ እንደሚያሰለጥን ምናምን እየገባኝ ነበረ። ብቻ በሱ እጅ ከሆነ በወደደው መንገድ እንጂ እኛ በመረጥንለት መንገድ አይደለም ይሰራ እና ብዙ ጊዜ አይ እንዲህ ያልሆነው ከጌታ ባይኖርበት ነው እንላለን የሆነ ነገር ሲመጣ እና በጣም የሚገርም ነው። ከቤተሰብ ጀምሮ እግዚአብሔር የመረጠው ገና ከአያት በገጠር ነው እንግዲህ ለም ካለው ገጠር ፕላስ ደግሞ ከአጋንንት በሙላት ከሚሰራበት እግዚአብሔር ምንም ሰው ባይኖር ለካ ብድግ አድርጎ ከዛ አውጥቶ እንደሚሰራ በጣም ያየሁበት ነው። እንደገና ማዘርህም እንደዚሁ አንተም ላይ በጣም የጌታ ነገር አለ። በብዙ መንገድ ብቻ አሳለፈ። ያ ሁሉ በጣም የሚደንቅ ነው። ክብር ለእግዚአብሔር ይሁን። ደግሞ እውነትም ለትልቅ ዓላማ ቢኖረው ነው። ለዛ ነው እግዚአብሔር እያደሰ ስራውን ይሰራል። ጀስት እኔም ጋር እንደዛ ነው። እና ትልቅ ጥያቄ አለን። እግዚአብሔር አሁን እንዴት እየሆነ ነው? ራእይህ እንዴት እየሆነ ነው? እንዴት እየተንቀሳቀሰ ነው ያለ? እንቅስቃሴው ምን ይመስላል? ይህ በዚህ እንዳለው ይህንን ከነገርከን በኋላ እንደው ምናልባት ይህንን ፕሮግራም የሚመለከቱ እንግዲህ እግዚአብሔር ደርሶን ከቅርብ ጊዜ ወዲህ ተገናኝተናል አብረንም ብዙ እየተገናኘን ነው። ምክንያቱም አላማችን ዘሴ ተመሳሳይ አይነት ነገር አለ። እኔም ጋር ያለ ጥያቄ ትልቃለ። ቤተክርስቲያን አንድ ናት፣ አካል አንድ ነው፣ መንፈሱ አንድ ነው፣ ኢየሱስ አንድ ነው። ግን በጣም የተበተነ ነገር አለ። በጣም የተበተነ ይህ መበተን ደግሞ የሚቀጥል ነው እና ይሄ ብቻ አይደለም። እኔ በጣም ልቤን የሚይዘው ያለው እንቅስቃሴ አሁን እኔ እንደዋል አይደለም ስሙን ራሱ የጌታ መሆኔን ሳይሆን ጴንጤ የሚባለው ስም ራሱ የኔ ነው ብዬ ማለት እስከማልደፍር ድረስ ከፍተኛ የሆነ አይቼ የማላቀው አይነት ምን እንደገባ ሌላ ክርስቶስ እንደሚለው ማለት ነው ይላል ጳውሎስ። ሌላ መንፈስ፣ ሌላ ክርስቶስ ይላል እና ገብቶ እንዲሁም ደግሞ የተለያየ አይነት ነገር የስተትም አሰራሮች በጣም የሰለጠኑበት እንደገና ደግሞ ሀይ ሚልም የሌለበት ሀይ ሚልም የለም። እንዴት እንደሆነ ትልልቅ ጥያቄዎችን ይዤ በቤት ባለሁበት ነው ከአንተ ጋር የተገናኘሁት እና እየጸለይ መጽሐፍ ቅዱስን እያጠናው እንዴት ነበር የቱ ጋር ነው ፌል ያደረገው? ለምንድን ነው ይሄ እየበዛ የመጣው እየጨመረ የመጣው በቃ ገደብ የሌለው እንደዚህ የሆነ የሚሄድ አይነት ብቻውን ይይዛል፣ መጽሐፍ ቅዱስ ያነባል፣ አንድ ነገር አንድ መረዳት ወደ እርሱ ይመጣል። ያንን መረዳት ይዞ ሌላውም ሰው ቸርች ውስጥ ያለን በሙሉ አንብበን ለምሳሌ ለብቻችን ካነበብ ነው ያውም እድሉን ካገኘን እንጂ እኮ ህይወትን የሚያክል ትልቅ ነገር በአገልጋዮች እጅ ላይ የሚያስቀመጥ ነው እንጂ በራሳችን አንብበን አቅም አግኝተን የጌታን አቅም አግኝተን እውነቱን ተረድተን በዛ እውነት ላይ ዋጋ ከፍለን እንኳን ለመሄድ እንዳንችል ይህ አይነቱ ነገር አለ። በጣም በጣም ምን አውቀ ዋጋ ከፍለ ትኖራል? አንተ እኮ የገባህ ነገር አለ ነገር ነው። ያንን ሁሉ ዋጋ እንድትከፍል የጌታ መስሪያ ቤቱ እንዴት ነው የሚጠራርበው የሚያስበው ሲቀባባ ምን ሲል ያውቅበታል። እና ያ ነገር እንድጨክን ያደርጋል ስል እና አሁን ላይ ግን የሚታየው ያ አይደለም። በጣም እየሰፋ ነው ደግሞ ይሄ የመጣው እና እንግዲህ እንደየመረዳታችን እየወጣን ዝም ብለን ይህን የምናሰፋው ከሆነ ያለው ሁኔታ ትንሽ ይከብዳል እና የክርስቶስ አካል የሆነችው ቤተ ክርስቲያን በዚህ በፍጻሜ ዘመን ላይ ምን መምሰል አለባት? እንደ አጠራርገች የምትነግረው መጀመሪያ ራእይ የት ጋ ነው? ምን ደረጃ ላይ ያለ ይችላል? ራእይ ላይ
እግዚአብሔር በተለያየ መንገድ የሰጠኝን እውቀት መቼም አንድ ሰው ብቻውን አልተሰራም። ሌሎች የተጨመሩበት ነገር አለ። አንድ ግንብ ብዙ ሰዎች የጨመሩበት ጡብ ነው አለ ያ ወይ ነው ያ ጡብ ነው ግንቡን ግንብ የሚያደርገው ፎቅ ፎቅ የሚያደርገው። እንደዛም የሰው ልጆች ሁሉ ህይወት እንደዛ ነው። በተለያየ በምታነቢው በመንፈሳዊ ዓለም ላይ ከአንቺ ጋር ኮኔክትድ ያደረግሻቸው ሰዎቹ ሳታውቂያቸው እንኳን በተለያየ መንገድ መንፈስሽ በትክክል እንደ ቃሉ አለርት በሆነበት ሁኔታ ላይ የምትታቂውና የሚገነባብሽ ነገር አለ። እምነት ጉዳይ ላይ፣ ህይወት ጉዳይ ላይ በዛ ሁኔታ ላይ በዊነስ ቻፕል በቆየበት ጊዜ ብዙ ዲፖዚት ያደረገብኝ ነገር አለ። በጣም ደስ የሚለኝ የህይወቶቻቸውን ሊከተላቸው የሚችሉባቸው ሁኔታዎችም አሉ። በተለይ ቢሾፕ ኦዴፖ ህይወታቸውን ለመከተል በጣም የምፈልጋቸው ብዙ ነገሮች ህይወታቸው ላይ ያየኋቸው ነገሮች አሉ። ከውጭ ሰዎች የሚሉት ሳይሆን ዳይሬክት ሄጄ ይሄ ላይፍ እኔ የምፈልገው ነው የምልበት። ምክንያቱም በየአመቱ በተለያየ ጊዜ በበለጠም ጊዜ በተለያየ ጊዜ እንሄዳለን። ወደ ፓስተሮች ሚቲንግ ይኖራል፣ አመታዊ ጉባኤዎች ይኖራሉ። እና ከዛም በላይ ህይወታቸውና ስብከታቸውን ስለማይ የሆነው ነገር በሙሉ እንዲሁ እንዳልሆነ ገብቶኛል። በቃ ያ ነገር ህይወቴ ላይ እንዲሆን የምፈልገው ኖሌጅ አለ። ያንን ኖሌጅ እንደ ቃሉ የሆነውን ኖሌጅ ሰብካለሁ፣ እኔም ኖርበታለሁ። ከዛ ባሻገር በተለየ ሁኔታ ደግሞ እግዚአብሔር በተጨማሪ አሁን ለምፈልገው ነገር ፍቅር፣ አንድነት፣ ብልትነትና አካልነት ክርስቶስ ራሱ ነው። ሁላችን ብልት የትኛውን ቦታ ብንሆን ሁላችን የአንድ አካል ብልቶች ከሆነ የአንዱ ብልት የሌላኛው ብልት ከፍታ የሚሰራ እንጂ አንዱ አንዱ የሚጎትት አንዱ አንዱ የሚቀብር ሳይሆን ይሄንን እንደሆነ ጨምሬ እዚህ ላይ ሞር ማስተማር እፈልጋለሁ። እዛ ላይ ጠልቄ ማንበብም ጠልቄ መሄድ እፈልጋለሁ። ባይብልም ጠልቄ ማጥናት እፈልጋለሁ። አብዛኛውን ጊዜ ባልች ላይብረሪም ውስጥ ይህን ነው አብዛኛውን ጊዜ እንትምለው እና በዚህ ሁኔታ ውስጥ የተለያዩ ሰዎችን የተለያዩ የጥጉ ማርጂናላይዝ ሆኖ ያሉ ይሄ ህመም ያለባቸው አሁን አንቺ አንዳለሽ ብዙዎች አሉ፣ ስላልታዩ ሜዲያ ላይ ስላልታዩ አይመስለሽ ብዙዎች ይሄ ውስጣቸው አሁን ጌታ ሊመጣ ባለበት የፍጻሜ ዘመን ላይ ይሄ ነገር ልክ አይደለም ያለንበት ሁኔታ ብለው ራይት ትራክ የሚፈልጉ አሉ። እንደዚህ አይነት ሰዎችን እግዚአብሔር እንዲያገናኝ የጸለይኩን ማግኘትም የተገናኘን ወደዚህ ነገር ላይ ምናልባት ሁሉም አንድ ላይ ላይጨፈለግ ይችላል። ነገር ግን በያለበት ግን የክርስቶስን ማይንድ ይዞ እንዲቀጥል የክርስቶስ ሀሳብ ይዞ እንዲቀጥል የማድረግ ነገር ላይ እሰራለሁ፣ እጽፋለሁ፣ እዘምራለሁ ብዬ አስባለሁ። እነኚህ ነገሮች ምናልባት ከዚህ በኋላ ሌት ነው ብሎ ማንም ሊሟገተኝ አይችልም። ሌት አይደለም፣ ገና 120 ዓመት እንደምኖር ነው የምናገረው። ጊዜ ከድሮ ጀምሮ ብርታቴ ደግሞ ለመኖር ያህል አይደለም፣ ግን ኖሬ እግዚአብሔርን ስላለ ስራ እፈልጋለሁ ከሚለው አንጻር እናስባለሁ። ይሄ ነው። በሁለተኛ ለጠየቅሽ በዚህ ሰዓት በዚህ ጊዜ የክርስቶስ አካል ምን መምሰል አለባት የሚለው የባከነ ሰዓት ላይ እንዳለን አለማወቃችን በጣም ያሳዝነኛል። ብዙ ጊዜ ከሌሎች ጋር ቻሌንጅ የምንደራረገው ነገር አለ። ሴጣን እንኳን ምንድን ነው የሚለው ጥቂት ጊዜ እንደቀረው አውቆ በምድር ላይ ያሉትን ሊያሰቃይ ወርዷል። እሱ እንኳን ጥቂት ጊዜ እንደቀረው ይሄ የተጻፈው ከሁለት ሺህ ዓመት በፊት ነው አይደለም እንዴ? ይሄ ከሁለት ሺህ ዓመት በፊት የተጻፈው ይሄ ከሆነ ዛሬስ ሴጣን ምን ያህል እየተጣደፈ ነው? በዓለም ሁሉ እያየን ያለው ጊዜ እንደሌለው እየተጣደፈ ነው። እኛ ግን ጊዜ እንዳለን ገና 1 ሚሊዮን ዓመት ጌታ ሳይመጣ እንደሚቆይ አድርገን የምናስበው አይደለም። ዘመኑ መዋጀት ይገባናል። ዘመኑ መዋጀት አለው እያልን ላንኖር እንችላለን። ስራውን ሳንሰራ ጌታ ዛሬ ቢመጣ ምንሰጠው ሪፖርት ላይኖር ይችላል። ለምሳሌ ጌታ ያለው ዛሬና ነገ እፈጸማለሁ ያለው በሁለተኛው ቀን ነገና ዛሬ ነው። ዛሬና ነገ አጋንንትን አወጣለሁ፣ በሶስተኛው ቀን እፈጸማለሁ። ቱዴይ ኤንድ ቱሞሮ አይ ዊል ካስት አውት ዘ ዴቪልስ ኤንድ ኦን ዘ ሰርድ ዴይ አይ ዊል ቢ ፐርፌክትድ። ሰርድ ሚሌኒየም ነው የሚናገረው፣ ሶስተኛው ቀን ላይ ነው የሚለው። አንድ ቀን ሺህ ዓመት ሺህም ዓመት አንድ ቀን ነው ይላል ጴጥሮስም ውስጥ መዝሙረ ዳዊት ያለውን ያን ይናገራል። ይህ ኢኪቫለንት የሆነ ምንዛሪ ከሆነ ሁለቱ ቀኖች አልፈዋል። ሁለት ቀን 2000 ዓመት ሁለቱ ቀኖች አልፈው አሁን በባከነ ሰዓት እንዳለ ማሰብ አለብን። ጌታ እንደሚለው ሰዎች እንዲኑ ወዶ ይታገሳል የሚለው ጴጥሮስ የሚናገረውን ክፍል ለመፈጸም ስለ ርኅራኄው ስለ ምሕረቱ ስል ይሄ ሁሉ ዓለም እንዳይጠፋ ወዶ እየታገሰ ነው እንጂ ከተቀጠሩ ሰዓትማ ቢሆን ኦልሬዲ አልፏል። ለምንድን ነው ዕንባቆም ላይ ነው ሆሴዕ ላይ ነው እንደዚህ በሶስተኛው ቀን ሁለት ቀን ይሰባብረናል በሶስተኛውም ቀን ያስነሳናል የሚል ክፍል አለ።
ከፍተኛው የባይብል ክፍል ሆሴ መሰለኝ ይሄ ካለ ይሄን ጌታ ኢየሱስ የተናገረው ነገር ነው የሚናገረው። ሶስተኛው ቀን ያስነሳና የትንሳኤ ሆኖ አንደኛ ተሰሎንቄ ምዕራፍ 4 ላይ የሚናገረውን ኮንፎርም የሚያደርገው እኛ በአካል ያለነው ምን አንልም ከላይ የሚመጡትን አንቀድምም፣ ከመቅጽበት ግን እንለወጣለን፣ እነሱ ልንቀበል እንሄዳለን የሚለውን ነገር ያ ከሆነ በኋላ ከእሱ ጋር እንኖራለን ሺውን ዓመት እዚህ የምንኖርበት ነው የሚናገረው። ስለዚህ ኮርነር ላይ ነው ያለነው። ጌታ ዛሬ ይመጣ ምን ተሸክሞ ይሄዳል? ብር አጭቆ አጭቆ የያዘው ህንፃ ይዞ ይሄዳል? ብር ይዞ ይሄዳል? ተሸክሞ ይሄዳል? ለምን የእግዚአብሔር ስራ አያሰራም? በኪንግደሙ ላይ ያለ ኢኮኖሚ በሙሉ ኢንቴግሬትድ ቢሆን እችን ሀገር አይደለም ሌላ ለአሕዛብ ሳይቀር የሚበቃ ገንዘብ በየቦታው ባክኖ ነው ያለው። በየቦታው ጸጋው፣ ግሬሱ አእምሮ የክርስቶስን ሀሳብ ቢሰራና አንድነት ቢኖር ኖሮ ከበቂ በላይ ነው። እግዚአብሔር በረከት ሊኖር የሚገባ ባክኖ ነው ያለው። ይሄ ደግሞ እርስ በርስ ውድድር ነው። እርስ በርሳቸው ሲወዳደሩ ምን ሆነ ነው? እርስ በርስ ሲወዳደሩ እርስ በርስ ስትነካከሱ እንዳትጠፋፉ ነው ያለው። ይህንን ትተን አሁን ወደ አንድነት የአንድ አካል ብልቶች ነን። ጊዜ የለን ብለን ወደ ስራው እንምጣ። አእምሯችንን እውቀት ጌታ የሰጠን እውቀት ኖሌጅ ይህንን አስተባብረን እንስራ። አባቶች የነበራችሁ ለመምከር እንጂ ለውድድር መሆን የለባቸውም። አባቶች ባለንበት እንድንርገጥ ማለት የለባቸውም። የዘመኑ የእግዚአብሔር ጸጋ አሰራር ተከትለው ግን የሚታረመውን ያረሙ እየመከሩ ወደዚህ ነገር ላይ መምጣት አለባቸው። ይህ ጸጋው ተሰጠኝ ይሄ ተሰጠኝ ብሎ ጽንፍ የወጣው ማርኬቲንግ አይደለም። ግሬስ የዘይት ሽያጭ ጉዳይ አይደለም። ግን ዘይት ይቀባል ይጸልያል ሰው። አዎ፣ የዘይትን ለሽያጭን ለማርኬቲንግ ሲያደርግ ዘይቱ ላይ ምንም ዋጋ የለው። ውሃው ደሙ ነው የሚወክለው። ምንድን ነው የሚለው? ደግሞ የሚወክል ከሆነ ስጋና የጌታ ስጋና ደም ከሆነ የተናገረው ዮሐንስ 6 ላይ እኔ ስጋ ይበላል ደም ይጠጣ ህይወት ይሆንለታል ባለው መንገድ ይኬድ። ከዛ ባሻገር የተለየ ነገር የተጸለዩ ነገሮች የተለጸለበት ጨርቅ ጳውሎስም እንደሚል ይሄ ሆኖ እናውቃለን። ግድ የለም እነዚህ አይደሉም። ግን ይህን ለቢዝነስ እና ለማርኬቲንግ ስነ ራእይ ከሰጠ እግዚአብሔር ቪዥን ካለው ፕሮቪዥን አለው። ግን ይህንን ለሌሎች እንጀራ ለሚበሉት እንጀራ የሚፈልጉት የሸቀጣሸቀጥ የመሸቀጥ እንትን ላይ በር ከፈተ ማለት። ስለዚህ እዛ ጋር ያሉትን ወደ ታች ይውረዱ እና መካከል ላይ ባላንስ የሆነ ባይብሊካል የሆነ ላይፍ እንኖር፣ ፍቅር እናደራጅ። ጌታ ሳይመጣ ስራውን እንስራ። የእግዚአብሔር ህልናችን ምድር ይልበሳት። ለአፍሪካ ዓለም ለአረቡ ጭምር የሚሆን ነገር ከዚች ምድር የሚወጣ ነገር አለ። ከኢትዮጵያ ጃንደረባ ጀምሮ ከዛም በፊት በሙሴ ጊዜ የነበረውን ብታይ እቺ ምድር ከሌላው የተለየ ስለሆነ ይችላለም። ግን ስትራቴጂ ጋር እግዚአብሔርችን ፈለጋ ከሙሴ ጀምሮ ያለውን ነገር እያንዳንዱ ስታይ ኢትዮጵያን ጃንደረባ ለምንድን ወንጌል እንዲያሰራጭ ወደ አፍሪካ ይላከው? የዛን ጊዜ አፍሪካ የነበረችበት ሁኔታ ምናልባት ነጮች እንደሚሉት ከ200 ዓመት በፊት ከዛፍ አውርደናቸው ነው ወደ ልንገታቸው የመጣ ነው ብለው ነው የሚናገሩት ነጮች። ይህን ሲናገሩ ሰምቻለሁ። 200 ዓመት በፊት የነበረው የተለያዩ ቦታዎች ላይ ትንሽ ቦታዎች ስልጣኔ የደረሰባቸው ቦታዎች ከሆኑ የሚሉትም ነበረ ማለት ነው። ኦኬ፣ ያ ከ2000 ዓመት በፊት ግን ኢትዮጵያ ጃንደረባ በስልጣኔ አክሱማት ስልጣኔ ይዞ ባይብል ይዞ እዛ ጋር ከተገኘ ዲፍረንሱን ጋፑ ነው ይስል እችን ምድር ለአፍሪካም ለአረቡም ሀገር ለእስላሙ ለዚህ ላለው ሊሰጥ እግዚአብሔር ቃል ሊሰጥ ወሰነ ማለት ነው። መዓዛ ትንሽ ሽታ አለች። ያንን ሽታ ለማጥፋት ሴጣን እየጣረ ነው። ጋንም ልጆች እየከፈተ ነው ያለው። ነገር ግን ቤተክርስቲያን ካለቃች ከሌላ ዘንድ መፍትሄ አይመጣም። ቤተክርስቲያን ወደ ፍቅር ወደ አንድነት መምጣት አለብን። ሮሜ 12 ላይ ቁጥር 4 ጀምሮ ስታይ ምንድን ነው የሚለው? ልክ ብልቶች ሁሉ አካል አንድ ብልት እንዳልሆነ ብልቶች ሁሉ ስራቸው አንድ እንዳልሆነ የሁላችን ብልቶች ስራቸው አንድ ነው እንዲሆነን እኛ ብልቶች ሁሉ ስራቸው አንድ አይደለም። ያን ካለ በኋላ ታች የእያንዳንዱ ስራ ድርሻ ይናገራል። ያ ከሆነ እያንዳንዱ ባለው በተሰጠው በተጠራበት ነገር አካልን ሊያገለግል መሮጥ አለበት፣ መስራት አለበት። ይሄንን ስላደረግን የሆነ ሁሉ ሆናል። አሁን ወደዚህ መመለስ አለብን፣ መነጋገር አለብን። እንደዚህ ሰዎች በየስፍራው የሚሰሙ ሰዎች በየቦታው የአሁኑ ሁኔታ ያመማቸው ሰዎች መገናኘትና መነጋገር አለብን፣ መደዋወል አለብን፣ መደዋወል አለብን። እኔ ስልክ 0911 752272 ነው 0911 752272 ነው። እንደዋወል። ያንቺንም ስልክ ጠምረሽ እንደምትናገር አምናለሁ። በየጥጉ ያላችሁ የእግዚአብሔር ስራ ለመስራት ልትነሱ ያላችሁ ሰዎች፣ ውስጣችሁ የአሁኑ ሁኔታ ያልተመቻችሁ ሰዎች፣ የእግዚአብሔር የኪንግደም ጉዳይ የአንድ ቸርች የአንድ ዲኖሚኔሽን ጉዳይ አይደለም። ይሄ የክርስቶስ የኪንግደም የአካል ጉዳይ ነው። ይህንን ላይክ ይህንን ነገር በመሬት ግራውንድ ሚዝ ካላረግን ነገ ጌታ ቢመጣ ምንድነው ሪፖርታችን? ሁሉም ነገር ባክኖ ነው ያለው።
ወደ አንድነት እንምጣ። ያንዱን መውደቅ ምትፈልግበት አለ፣ ያንዱን መሞት ምትፈልግበት አለ። የውድድር ጉዳይ አለ። እርስ በርሳችን አንወዳደር። ጌታ የሰጠን ስራ እየሰራን አንድ ላይ ሆነ ያለን አስተባብረ ወንጌልን እንድሮጥ እናድርግና እች ምድር አሁን ወደ እንስሳነት ለተቀየረ ለአረቡ ለዌስተርኑ ዓለም ለአፍሪካውም ላለው ሪል የሆነ ሪቫይቫል እንዲመጣ የፎስ የእንትን ጉዳይ ነው። ሪቫይቫል ሪቫይቫል ኃጢአተኛ ወደ ክርስቶስ ሲመለስ ነው ትክክለኛ ሪቫይቫል። ሰዎች ወደ ክርስቶስ ሲመለሱ ነው ትክክለኛ ሪቫይቫል። ገና አልጀመረም፣ አልነካ ነው። ይህን የመጣነው ትንሽ ጸጋ ለማርኬቲንግ ለቢዝነስ አድረግ ነው። የጸጋ እግዚአብሔር ጸጋ እንዳይሰራ እያደረግን እየዋሸን እየቀጠፍን ከዚህ ውስጥ እንውጣ፣ ወደ እግዚአብሔር ሀሳብ ውስጥ እንመለስ። ይህን ነው ማስተላለፈው መልዕክት። ክብር ለእግዚአብሔር ይሁን። በእውነት ፓስተር በብዙ እግዚአብሔር ይባርክ። አንድ ጥያቄም አለኝ፣ ነገር ግን በሚቀጥለው ተከታታይ የሆኑ ፕሮግራሞችን እንይዛለን። በተከታታይ ፓስተር ለማ ያገለግለናል። ወገኖቼ በዚህ አጋጣሚ ልነግራችሁ ፈልጋለሁ፣ አብረን ነው ያለ ነው፣ አብረን እንሰራለን። ትልልቅ ጥያቄዎችን እያነሳው በዩቲዩብ ቻናሌ ላይ እንደምንነጋገር እናንተም ታውቃላችሁ። በተለይ የዩቲዩብ ቻናሌ ቤተሰብ የሆናችሁ በቃ መለወጥ አለባት ቤተክርስቲያን፣ ቦታችንን፣ ስፍራችንን፣ ልካችን ላይ መሆን አለብን። ስለዚህ የሳተው ነገር ሁሉ ሊያስተካክል እግዚአብሔር አሁንም እጁን ዘርግቶ ነው ያለው። እድል በሰጠን ቁጥር እንድንኖር እድል ነው እግዚአብሔር እየሰጠን ያለ። ዛሬን ከኖርን ነገ እንድንኖር ከፈቀደ አንድ ዓመት ይሁን ሁለት ዓመት አስር ዓመት ይሁን ሰላሳ ዓመት ሀምሳ ዓመት ይሁን በጣም ነው ደስ የሚል ፓስተር ያልከው ነገር እና ያንን እድል ለእግዚአብሔር ክብር ለእግዚአብሔር ደስታ እንድንጠቀምበት ጌታ ይፈልጋል እና አግኘውን እንደዚህ አይነት ምጥ ያለባችሁ ምንድን ነው ማድረግ ያለብን? በጣም የሚያሳዝነኝ እንደዚህ ወጥ የሆነ ስርዓት ያለው ጌታ ኢየሱስ እስኪመጣ ድረስ ገደብ ያለው ሰው ከዛ ዘነፍ ቢል እንኳን አለ አይደለም በቃ የሚወገዝበት ሁኔታ ጀስት ትክክለኛ ካውንስል የሚደረግበት ባለፉት ዓመታት በዘመናት እንግዲህ ከሐዋርያት ጀምሮ የሆነ ችግር ሲፈጠር ቤተክርስቲያን ስትስት ሄደው ነው በቃ ቻሌንጅ ያደርጓቸዋል። መሆን ያለበትን ነገር ያስተምሯቸዋል። ለገላትያ ሰዎች፣ ለቆሮንቶስ ሰዎች እናውቃለን። ለቤተክርስቲያን በጣም ትልልቅ አይነት ተጽዕኖ ፈጥረው መለየት የሚገባውን ለይተው እንደገና እንዲነሱ፣ እንደገና እንዲሄዱ፣ እንደገና እንዲቆሙ እድልን ያመቻቹላቸው ነበር፣ ይገስጻሉ። አሁን ላይ ኮሳስበው ያም የሚል ከሆነ ወጥ የሆነ ክርስትና የሚገስጽ የሚመልስ ካውንስል ተደርጎ ተመካክሮ እንደገና የሚሆን ነገር አለ። ተመካክሮ ማድረግ የሚገባንን በቃ ወጥ የሆነ ነገር አድርገን እውነተኛውን ነገር በዛ ላይ ጌታ እስኪመጣ ድረስ እየሰራን እንድንቀጥል እንግዲህ ዝኛ ጀምረናል። ገና ስሜቱ ያላችሁ ውስጣችሁ እየቆሰለ ያለ በጓዳ ምጥ ላይ ያላችሁ ጌታ በዚህ ነገሮችን እየከፋፈተ ስላለ ደውሉልን። ስልክ እናስቀምጣለን። ስልክ የኔንም የፓስተርንም ስልክ እናስቀምጣለን። እንገናኝ፣ እንነጋገር፣ እንመካከር። ውስጣችሁ ያለውን ጌታ ያስቀመጠውን ነገር ዝም ብሎ በየቤቱ ማለት የትም አያደርሰን። አሁን ግን ጨክነን ቆርጠን የምንነሳበት ጊዜ ስለሆነ ይህንን ላሳስባችሁ ልነግራችሁ ፈልጋለሁ። ጌታ አብዝቶ ይባርካችሁ። ዩቲዩብ ቻናሌ ላይ ሰናይት እንግዳ ኦፊሻል የሚለው ዩቱብ ቻናሌ ላይ ሰብስክራይብ አድርጉ። የደወል ምልክቱን በመጫን ደግሞ የቻናሌ ቤተሰብ ሁኑ። በዚህ ቻናል ብዙ ነገሮችን እንለቃለን። ተከታተሉ፣ ለሌሎችም ሼር አድርጉ። ውስጣችሁ ሚነድ እናንተ ሼር አድርጉ። እግዚአብሔር ይረዳናል። እግዚአብሔር እንደገና ታላቅን ነገር ውስጥ ለውስጥ እየሰራ ነው። እኛ እንግዲህ አሉ ብለን እናምናለን። ኤልያስ በወደቀበት ተስፋ ቆርጦ እኔ ከአባቶች አልበልጥም ጌታ ሆይ ውሰደኝ ብሎ ባለበት ሰዓት አንተ የማታውቃቸው እኮ አሉ አለው ጌታ። ሰባት ሻሉ እናንተ ሰባት ሺዎች ሰባት ሺ ላትሆኑ ትችላላችሁ። በጣም ብዙ ልትሆኑ ትችላላችሁ። ስለዚህ ኑ እንንቀሳቀስ። ለክብር ያልሰገዱ፣ ለዝና ያልሰገዱ፣ ለራስ ጥቅም ያልሰገዱ፣ ለሳሌሪ ለገንዘብ ያልሰገዱ፣ የኪንግደሙን የእግዚአብሔር ሀሳብ ይዘው ያሉ ሰዎች አሁን አሉ በየቦታው። እግዚአብሔርም ደግሞ እየለኮሰ ነው ያለው፣ ጊዜ ይለማ። ስለዚህ እነዚያ አይነት ሰዎች እንዳላችሁ ስለምናውቅ እንገናኝ፣ እንነጋገር፣ እንገናኝ፣ እናውራ፣ እናቅድ።
ሁሉ ነገራችን ለጌታ ክብር ይሁን። ጌታ በእኛ ይክበር፣ እሱ በእጁ ያክብረንኛል። ይህንን ያደረገ ደግሞ አይከስርም ማለት ምክንያቱም እኔ እንጃ አልከሰርክም። የመጣህበት ጎዳና ብዙ ነገር እኮ ይዘው በኪሳራ ውስጥ የሚኖሩ ብዙ ናቸው፣ ያም ዘላለማቸውን አጥተው። ስለዚህ አሁን ወደ እውነቱ ከአስራ ሶስት በላይ ያለቀለት ሞት ላልፍ ያለ ከውልደት ጀምሮ በሚሊተሪ ውስጥ ደግሞ በብዙ አንድ ፀጉር እንኳን አልተነካችም። ጤነኛ ይሄ ጌታ ሊቀልድ አይደለም አይደል? ልክ በጣም ይገርመኛል። ሙሴም እንደዛ እና እናንተ እግዚአብሔር ቤተሰቦች በጣም እንደተደሰታችሁ ተስፋ አደርጋለሁ። ክብር ለጌታ ይሁን። የዛሬን እዚህ ጋር እንጨርሳለን። በሚቀጥለው ደግሞ ይቀጥላል። ተከታታይ የሆኑ አላማዎቻችን፣ እቅዶቻችን፣ አጀንዳዎቻችን የምናደርገው እያንዳንዱን ነገር ከእግዚአብሔር ቃል አኳያ እንማማራለን። አሁን ስላለንበት ውድቀት፣ ስላለንበት መበታተን ማን ነው ተጠያቂው የሚለው ሁሉ መልስ አለው። ተጠያቂ ሆኖ ማለፍ የለበትም። ከተጠያቂነት ነፃ ለመውጣት መመለስ፣ ዛሬም ቀን ሳለ መመለስ ይቻላል እና ተመልሰን በስፍራችን ሆነን የጌታን ስራ እንሰራለን። ጌታ አብዝቶ ይባርካችሁ።